በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ መስከረም የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሠምራን ገድል ማንበብ እንጀምራለን። በረከተ ጸሎቷ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በሸዋ ክፍለ አገር በቡልጋ አውራጃ ልዩ ስሙ ቅዱስ ጌያ የተባለች አገር ነበረች። ይህችም የእናታችን የክርስቶስ ሠምራ የትውልድ አገሯ ናት። በዚችም አገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህ ሰው ስሙ ደረሳኒ ሲሆን የሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስቱ እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው በዓለም ሁሉ የታወቀ ነበረ። እሊህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግ አስተዋይና ብልህ የሆነች ልጅ እናታችን ክርስቶስ ሠምራን ወልደው በደም ግባቷና በጠባይዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ስርዓቶችንም ሁሉ አስተማሯት። ባደገችና ለአቅመ ሔዋንም በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ ከአባ ገሰጽ ሳጠርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሠምረ ጊዮርጊስ በሕግ አጋቧት። እሱም በዚህ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በየብልዋ መንፈስ ቅዱስ ያደረበት ሰው ነበረ። ከደም ግባቷ የተነሳ ሙሽራይቱ ማለት እናታችን ክርስቶስ ሠምራን እጅግ አድርጎ ወደዳት። ይልቁንም ኃይለ መንፈስ ቅዱስ ስላደረባት መንፈሳዊ ጥበቧና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበረ። ከራስ ጸጉሯ እስከ እግር ጥፍሯ ምንም እንከን የለባትም። የጉንጮቿም ቅላት የሮማን ክፋ ይመስል ነበር። ዓይኖቿም እንደ አጥቢያ ኮከብ ይበራሉ። ያነጋገሯ ቅልጥፍና፣ ያንደበቷ ጣዕም እጅግ በጣም የተወደደ ነበረ። የእግዚአብሔር አብ ጸጋ ያልተለያት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ረድኤት የጠበቃት የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን የተመለከተ ሁሉ እጅግ በጣም የሚያደንቃት ነበረ። አማቷ ኢየሱስ ሟም ይህችን ብላቴና ለታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህ እንደመቤቱ አድርጎ ያከብራት ነበር። ከዚህ በኋላ ለሕጋዊ ባሏ ለሠምረ ጊዮርጊስ 11 ልጆችን ወለደችለት። ከነዚህም መካከል 9 ወንዶች፣ 2 ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በስርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አጼ ገብረ መስቀል የሚባል የኢትዮጵያ ንጉሠ ነገሥት ነበር። እርሱም ዝናዋን ሰምቶ ስነ ምግባሯንም ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት እጅግ አድርጎ ይወዳትና ያከብራት ነበር። ከዕለታትም በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሱ ቤተ መንግስት ከሚያገለግሉ አገልጋዮች ወይም ሰራተኞች መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤትም ውስጥ እንዲያገለግሏት 174 አገልጋዮችን ላከላት። ዳግመኛም ፈረስና በቅሎ ከነስርዓታቸው እንደዚሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማንም ላከላት። ይህ የእግዚአብሔር ባለሟል የኢትዮጵያ ንጉስ ስሟ ከፍ ከፍ ይል ዘንድ በዚህ ሁሉ ክብርና ማይረግም አከበራት። ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናትም ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና ይህም ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓለማዊ እንቅፋት ወይም ከንቱ ውዳሴ ይሆንብኛል፣ በዚያውስ ላይ ወርቁ፣ ጌጡ፣ ልብሱ ተሸጦ ለነዳያን ይመጸወታል፣ ለቤተ ክርስቲያንም መባ ይሰጣል፣ እኒህን አገልጋዮች ግን ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀን በኋላም በብርና በወርቅ በተጌጠ አዳራሿ ውስጥ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ 3 ኅብስት በእጁ ይዞ በፊቷ እንደቆመ ተገለጸላት።
በዚህ ጊዜ አገልጋዮቿን ጠርታ ሊያን ሶስት ህብስ ላይን ያምሩኛል ላፊም ይጥሙኛል መገባቸውም ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሶስቱን ህብስ መርጠው አመጡላት። እርሷ ግን አምጡልኝ አልኳችሁ ይሄን አይደለም ነገር ግን በዚያ ሰው እጅ የተያዙትን ወይም ያሉትን ነው እንጂ አለቻቸው። በዚህን ጊዜ አገልጋዮቹ አርስ በርሳቸው በመታየት መቤታችን የምትለን ነገር ምንድነው ይያሉ አንጎራጎሩ። መልአኩም በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና ብጽዕት ክርስቶስ ሰምራ ግን ተበሳጨች። ስለተመለከተችው ድንቅ ነገርም ለመታገስ አልተቻላትምና ያን መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እንሆ ይህን ነብስ ተመገቢ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። ማዛ ጣሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና አባቶቼና ወንድሞቼ ሆይ ይህን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህን ግሩም ህብስት ለመቀበል የተገባቸው የበቃቸውና ተገኝታለችና በዚህም ክብሯ በሱራፌ እጅ ከምስዋ ምስላሴ ህብስት የተቀበለውን ነብዩ ኢሳይያስን ተመሰለችው። ይህም ሁሉ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿንና አገልጋዮቿን በመታሰዳድርበት ጊዜ ነበር። ጌታችን በመጽሐፈ ኪዳን እግዚአብሔር ከጥና አገልጋዮቹ ሳይርቅ ወይም ሳይለይ ለዘወትር ከነሱ ጋር ይኖራል ብሎ እንደተናገረ በርሷም ላይ እግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከለታች በአንደኛይቱ ቀንም ያደረገችውን ታምር ልንገራችሁ ስሙ። ከአገልጋዮቿ መካከል ምግባሯ የከፋ የምታናድዳትና የምታበሳጫትም አገልጋይ ነበረች። ከለታችም በአንደኛው ቀን እናታችን ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ በአገልጋዩዋ ጉሮሮ ደርሶ ዘለቀና ገደላት። በዚህን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስከሬን ወደ ሌላ ክፍል ወሰዱት። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ውስጥ ወደ ሌላ ክፍል ገባችና ወደ ሰማይ አቅንታ ወይኔ ወዮልኝ ወዮታ አለብኝ በክርስቲያንነቴ ላይ የካህን ሚስት ስሆን ነፍሰ ገዳይ ሆኛለሁና ሰውስ ምን ይለኛል ለነፍሴስ ምን መልስላታለሁ እንግዲህ ከክርስቲያን ወገን ልቆጠር አይገባኝም በደሌንስ እንደምን አድርጌ ልሸሽጋት እችላለሁ እያለች አለቀሰች። ከዚህ በኋላ እንዲህ ስትል ለእግዚአብሔር ብጻትን አደረገች። አቤቱ ይህችን በኔ እጅ የሞተችውን አገልጋይ ነፍሷን ከስጋዋ አዋህደ ብታስነሳልኝ ልጆቼን ቤቴን ንብረቴንም ያለኝንም ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተላለሁ። አንተን ከመከተል ከቶ ወደ ኋላም አልልም። ለሰውነቴ ጌጥ ወይም ግርማ ሞገስ የሚሆናት ወይም የሚሞቃት ልብስ ከቶም አልበለብስም። ስጋዬን የሚያረካ ምግብንም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬም በፊትህ ፈጥኖ ይድረስ። አቤቱ ፊትህን ከኔ ከባሪያህ መልስ። እንግዲህ እንዲህ እያለች በልቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና ረፍት አደረገች። ከዚህ በኋላ ቤተሰቦቿ እርሷ ወዳለችበት ክፍል መጥተው መቤታችን ሆይ ሙታ የነበረችው አገልጋይሽ በእግዚአብሔር ኃይልና በአንቺም ጸሎት ተነስታለችና ደስ ይበልሽ አሏት። በዚህ ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችው አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያ ያላራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። ስለዚህም ሁሉ ሰውነቴ በፍጹም ደስታ ደስ ተሰኝታለች። ነገር ግን ይህን ላደረገልኝ ለእግዚአብሔር ምን ወረውታ ከፍለዋለሁ እያለች አሰበች። እንግዲህ እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ይገባኛል አለች። እንደዚሁ ተምራለችና ከዳዊት መዝሙር እየተቃቀሰች ትጸልይ ጀመር። ከማኅሌታዊው ከቅዱስ ያሬድ ዜማ ልቦናን የሚመስጡ መንፈስን የሚያነሳሱና ወደ ምናኔ የሚገፋፉ ዜማዎችን እየመረጠች ታንጎራጎር ጀመር። አዋቂዎች እስኪያደንቋት ድረስም ሁሉን ጠንቅቃ የተማረች ነበረችና በጥበብና በእውቀት የበለጸገችና በእግዚአብሔር ጸጋ የከበረች ነበረች።
ያዩአት ሁሉ ያደንቋት ያመሰግኑአትም ነበር። ከወርቅና ከንቆ ይልቅ በፊታቸው እጅግ የተወደደች ሆናለችና ከዚህም በኋላ አስቀድሞ ካፋ ይወጣውን ካንደበቷ የተነገረውን ቃል አስባ ልብሰ ምንኩስናዋን ማለት ቆባን ቀሚሷን አጽፏን መታጠቂያዋንም አዘጋጀች። የተሰቦቿና አገልጋዮቿም መሬታችን ሆይ ይህ የምታዘጋጀው የምናኔ ልብስ ለምንሽ ነው ወይስ ለማን ነው የምታዘጋጀው አሏት። እርሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ለሳቸው ነው የማዘጋጀው አለቻቸው። እንዲህና የመታሰለውንም በማለት ምስጢሯን እንዳያውቁባት ልዩ ልዩ ምክንያትን እየፈጠረች መልስላቸው ነበር። ከዚህ በኋላ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሂድ ዘንድ ተዘጋጁ አለቻቸውና እነሱም እሺ በጎ ብለው አጅባት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት ቆያለሁና እናንተ ወደ ቤታችሁ ተመለሱ፣ ለኔ ይህች አንዲት አገልጋይና ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወይም እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔርን ፈጽሜ አመሰግነዋለሁ፣ እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል፣ እግዚአብሔር የሕይወቴ መታመኛዋ ነው ምንስ ያስፈራኛል የሚለውን እየጸለየች የሚያልፈውን ዓለም በማያልፈው ዓለም ለመተካት ወይም ለመለወጥ አውጭኝ እግሬ ብላ ገሰገሰች። ያ በለስላሴና በእንክብካቤ የኖረ ከመንገዱ ብዛት እንደዚሁም ከቅርቅስቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ የተከተለቻት አገልጋይ ግን ከመቤቷ ጋር እየተቆራረጠ የሚወድቀውን የአካል ቁራጭ እያነሳ በልብሷ ትቋጥረው ነበር። በዚህ አይነት ችግርና ፀሐይ ሐሩር የብዙ ጎዳና ጉዞም ተጉዛ ካሰበችበት አገር ደረሰች። በደብረ ሊባኖስ አቅራቢያ ወይም አካባቢ ስትደርስ የራስ ጸጉሯን ይዛው በነበረ ምላጭ ላጭታ ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገድ ላይ ላገኘች ሁሉ መጽውታ ጨረሰች። ከዚያም ያስቀድሞ ያዘጋጀችውን ልብሰ ምንኩስና ማለት ቀሚሷን አጥልቃ አጽፏን ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትን በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ያና አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ስርዓት አላቸውና ሕፃኑ ግን ከገዳሙ ውጪ ሆኖ ምርር ብሎ ያለቅስ ነበር። ከእናቱ ከመለየቱም በላይ ጊዜው ጨልሞ ነበርና ከመነኮሳቶቹም መካከል አንዲቷ የሕፃን ረሃብ ይዞት ጨለማ ውጦት ድንጋጤ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችጋር ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑትን ሕግ ተላልፌ ብኮንን ይሻለኛል በማለት ወደ በዓቷ ልትወስደው ወይም ልታስገባው ተነሳች። መበለቲቷም ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታን ፈጽሞ አልተሰማትም። ይህንንም ስታደርግ የጌታችንና አምላካችን መድኃኒታችን የኢየሱስ ክርስቶስ ቤቱን ንብረቱን አባቱንና እናቱን ልጁንም ትቶ የሞቱን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪውን ቃል በማሰብ ነው። ስለዚህም ልቧን አረጋጋችው፣ እንደተነገረውም የወንጌልን ሰይፍ ታጠቀች። በዚያ ጽኑ ሰልፍና ብርቱ ምርምር በሚሆንበት ጊዜ የእናታችን የክርስቶስ ሰምራ የጸሎቷ ኃይል ለወዳጆቿ ሁሉ በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜም እናታችን ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበትን ወይም ቃላት የተጻፉበትን ሰሌዳ ይዞ ወደ እሷ መጣና በአንገቷ አጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሑፎቹ ጽፈቶቹ በአጣባ እግዚአብሔር የተጻፉ ስዕሎችም
በግብረ መንፈስ ቅዱስ የተሳሉ ነበር። ይህንንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። እናታችን ክርስቶስ ሰምራ እንግዲህ ገብርኤልና ሕገ ወንጌል ለዘወትር በማዕልትም በሌሊትም ተባብሮ በልቦና አይሰረጹ ባይምሮም ተቀረጹ አለች። የተወደዳችሁ ወንድሞች ሆይ ይህ አባባል በወረቀት ወይም በብራናና በቀለም የተጻፉ ናቸው ማለታችን አይደለም። ከላይ ከሰማይ የወረደ አምላክ ኃይል ጽንድ ይሆናል በሰውነቷ ማደረባት ማለት ነው እንጂ። ዳግመኛም መንፈስ ቅዱስ በሰረገላ ነጥቆ በሄራያን አደረሳትና ብዙ ድንቅ ስራን አሳያት። ከዚያም ካለው የወይን ፍሬ አንድ ዘለላ አሰጣትና እንደናቷ ጾጣባቸው ልጨርሰው ግን አልተቻላትም። ከዚህም ሌላ እናታችን ክርስቶስ ሰምራ አይኔ ያየችውን ልዩ ልዩ ድንቅ ስራ ዘርዝሮ ለመናገር አይቻልም አለች። ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባይ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም የሚያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ህሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ይጠብቅልን፣ ከታዘዘ መቅሰፍት ይሰውረን፣ ያመሰው ይበለን ለዘላለም አሜን። አቡነ ዘበሰማያት